ማሞቴ ማንዳለ ማሞቴ ቆንዳለ ምንድነው የሚያሳስበኝ አማማቴ አማማቴ ክፉ አቤት ጸሎት ምን አባዬ ያው ሁሉ ጊዜ ሶስት ሶስት ቀን የሚፈጃጅ ተረት ከምትነግረኝ ዝገማ ሶጣ ጥለብጥለባ አትበል ከምትለኝ አማማቴን አሳምርልኝ ብለህ ጸልይ ያትለኝ ነበር አኑ ባባ አስከሬን ሽኝት ዛሬ በብሔራዊ ቲያትር የተካሄደ ሲሆን የቀብር ስነ ስርዓቱም አሁን ተፈጽሟል። በሽኝት ዝግጅቱ ላይ ጓደኞቹ የሙያ ባልደረቦቹ ስለ መልካም ባህሪውና ሙያዊ ብቃቱ ምስክርነታቸውን የሰጡ ሲሆን የአርቲስቱን ህይወት ታሪክ አርቲስት ተፈሪ ዓለሙ አንብቧል። በህይወት ታሪኩ ላይ እንደተነገረው አርቲስት ታሪኩ በህይወት እያለ ከፍተኛ ተከፋይ ቢሆንም የኔ የግል ህይወት ይቅር ብሎ ለምስኪኖች ሲለግስ የኖረ ነው ብሏል። መርሃ ግብሩን በማስተባበር ላይ የሚገኘው አርቲስት አምሮ ብርሃኑ በበኩሉ ስለ ሙያዊ ብቃቱ ሲናገር አርቲስቱ ስራ ተብሎ የታዘዘውን ገጸ ባህሪ ሁሉ ወክሎ ብቻ ሳይሆን ሆኖ በብቃት መተወን ይችላል ብሏል። ሌሎች አርቲስቶችም አብረው ካልሰራው ብሎ የሚመኙለት የተዋጣለት ባለሙያም እንደነበርም ተገልጿል። በመርሃ ግብሩ ላይ የተገኙት የአዲስ አበባ ባህልና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው እንደተናገሩት ከአመታት በፊት የአይን ብሌኑን ለመስጠት ቃል በመግባቱና ተፈጻሚን በመሆኑ በፊልሞቹም ጭምር ለትውልድ የሚተርፍ ስራ በመስራቱ በሰዎች አይንና ልብ ውስጥ ሕያው ሆኖ ይኖራል ብለዋል። የኢትዮጵያን ባንክ ተወካይ ሲስተር ሊያ ተካበው አርቲስቱ አይኑን መለገሱም የተመለከተ የምስክር ወረቀት ለታላቅ ወንድሙ አሸናፊ ብርሃኑ ሰጥተዋል። ትናንትና ተሳስ 2/2015 ዓ.ም ከዚህ ዓለም በሞት የተለየው አርቲስት ታሪኩ ብርሃኑ ባባ ተወልዶ ያደገው ጊጌ ሰፈር ቀበሌ 13 አካባቢ ሲሆን 43 አካባቢ ሲሆን የመጀመሪያ ደረጃ ትምህርቱን በባልቻ አባ ነፍሶ፣ የሁለተኛ ደረጃ ትምህርቱን ደግሞ በአዲስ ከተማ ትምህርት ቤት ተከታትሏል። ከቆዳና የቆዳ ውጤቶች ትምህርት ኢንስቲትዩት ስልጠና ወስዶ በዲፕሎማ የተመረቀው ታሪኩ ከተስፋ ያበበ ፋዘር የቲያትር ስልጠና ወስዷል። ከዚያ በኋላም በአበቦች የቲያትር ክበብና በቀንዲል ቤተተውኔት ከስልጠና ያገኘውን ኪናዊ እውቀትና ጥበብ ለኪነት አፍቃሪያን አጋርቷል። ወደ ፊልሙ ዓለምም የመጀመሪያ ስራ በሆነው ላውንደሪ ቦይ ከተቀላቀለ በኋላም 300 ሺህ የፍቅር ኤቢሲዲ፣ ብላቴና፣ ቦሌ ማነቂያ፣ እንደ ባልና ሚስት፣ ኢንጂነሮቹ እና ሌሎች ፊልሞችን ሰርቷል። በጉዳይ ፊልም ላይ ደግሞ በድርሰት በዳይሬክተርነትና በተወና ተሳትፏል። በስራዎቹም የአዲስ ሚዚክ አዋርድ፣ የጉማ እና የለዛ ሽልማት ተሸላሚም ነበር። አርቲስት ታሪኩ የአንድ ወንድ ልጅ አባት ሲሆን ከአስከሬኑ ሽኝት በኋላም ስርዓተ ቀብሩ በዛሬው ዕለት ከ9 ሰዓት በኋላ በመንበረ ጸባኦት ቅድስት ስላሴ ካቴድራል ተፈጽሟል። ነፍስ ይማር ነው የምንለው። ነፍስ ይሳ ያለውም እንግዲህ እንደ ሁሉ ጊዜ ወደ ታች ታሪኩ ብርሃኑ ባባ ሚል ወደ ታች የሚነበብ ነገር ግጥም ልኮልናል። እሱን ልውረደው። ታጠቂ በማቁ በሐዘን መቀን ትሪ በአልቅሺ እንባሽ ይሁን ጅረት ኩታሽን ቢብሏል ላይወጣ ከሐዘን ብርሃን ልጆችሽ ያልፋሉ ቀን በቀን እርግማን አለብሽ የኛ ኪነ ጥበብ ሐዘን በሐዘን ላይ ይዘሻል መደረብ ኖ ብለሽ መሰብሰብ ነበር ያንቺ ሥራ ባይሆን በወደድን የሐዘን መከራ ባባንም አጣሽው ካንቺው ጎጆ ጣራ ባባ ነፍስን በአጸደ ገነት ያኑራት አንተ አልሞትክም ለሌሎች ብርሃን ሆነ በስራዎች ያሰብንህ በልባችን ትኖራለህ ብሏል ሲሳይ ያለው ቃል ሊቲውስ ትንሽ ፕሮግራማችን ጀመረግነው አዎ የሐዘን ድባብ ነው ከተማውን ራሱ ወደ ነው ይወረሰው ማለት ይችላል እንዳለ መግናኛ ብዙሃኑ መንገሌ ማህበራዊ ቪዲዮም መታየው የምትሰማው በሙሉ ትንሽ ስሜትን ያዝ የሚያደርግ ነው ነው እንግዲህ እኛም በዛም ፈሱት ነው ያለን ያው ታሪኩ ብርሃኑ ወይንም እንግዲህ ባባ ብለን የምናውቀው ትላንትና ማረፉን ተከትሎ እሱም ብቻ ሳይሆን ይሁን እንግዲህ ላለፉት 4-5 ሰዓታት ተከታታይ የሐዘን ወሬዎች እየሰማን ነበር። እንደውም ዛሬ ራሱ በተመሳሳይ ሰዓት የቀብር ስርዓታቸው የተፈጸመው ክቡር ዶክተር ቄስ በሊና ሳርካ እንደገና ደግሞ ትላንትና እንዲሁ ሞቱ ከትላንት ወዲያ ይቅርታ ሞቱ የተነገረው የድምጻይ መሰለና ደውም እንዲሁም ደግሞ ከአምስት ቀናት በፊት ትላንትና ነው በርግጥ ቀብራቸው የተፈጸመው ማማ ጽዮን አምዶ እነዚህን መሰሉ እንግዲህ ሁለት ቀን የሶስት ቀን ጉዳዮች ናቸው እነዚህ ሀዘን ተከታትለው መጥቷል። ከዛ ባለፈም ደግሞ ዛሬ ከአገር ውጭም ቢሆን ብቻ እኛን የሚመለከት ጉዳይ ስለሆነ 27 ስደተኞች በዛምቢያ
አንድ ጎዳና መሃል ማዳር አስክሬናቸው ተጥሎ መገኘቱ ሌላ ሀዘንም የሚፈጥር ነው ማለት ነው። አዎ ትክክል። እነዚህ ሀዘኖች የመጡት የጅምላውን ሀዘኖች ገና ከሀዘኑ ስሜቱ ሳንወጣ የጅምላው ሀዘን ማለት በወለጋ አካባቢና በተለያዩ ቦታዎች ላይ እንደዚሁ በእርስ በርስ የሚደረገው መገዳደል በተለይ ኦነግ ሸኔ የተጠቀሰ ባለበት ሁኔታ እሱን ሀዘን ገና መፍትሄ ሳናበጅለት እነዚህ ደግሞ በግል የምናውቃቸው በሀገር ውስጥ በተለያየ ሙያ የተለያየ አበርክቶን ያደረጉ አስተዋጽኦን ያደረጉ ሰዎች ናቸው። እነሱ እንግዲህ በጠቅላላ ለቤተሰብ ለወዳጅ እንደውም ለሀገር ደግሞ መጽናናትን ብርታትን እንመኛለን። የተወሰነ ደግሞ ስለ አንዳንዱ ትንሽ ቆየት ብለን ደግሞ አንዳንድ መረጃዎችን እናቀብላችኋለን። አድማጮቻችን ለማንኛውም ሁላችንም ብርታትን ጠንካሪውን ይስጠን። በርካታ እንግዲህ ታሳስ በመሆኑ መንፈስ ውስጥ ህዳር መጨረሻው እዚህ የህዳር መጨረሻው ሳምንት በተለይ ያዘንጥላ ከዚህ ነገር ውስጥ እንላቀቅበት መንገድ እንዳይርቀን እንመኛለን። ለማንኛውም አብራችሁን ሆኑ። ዛሬ በብሔራዊ ቲያትር የተካሄደ ሲሆን የቀብር ስነ ስርዓቱ መሆኑን ተፈጽሟል። በሽኝት ዝግጅቱ ላይ ጓደኞቹ፣ የሙያ ባልደረቦቹ ስለ መልካም ባህሪውና ሙያዊ ብቃቱ ምስክርነታቸውን የሰጡ ሲሆን የአርቲስቱን ህይወት ታሪክ አርቲስት ተፈሪ አለሙ አንብቧል። በህይወት ታሪኩ ላይ እንደተነገረው አርቲስት ታሪኩ በህይወት እያለ ከፍተኛ ተከፋይ ቢሆንም የኔ የግል ህይወት ይቀር ብሎ ለምስኪኖች ሲለግስ የኖረ ነው ብሏል። መርሃ ግብሩን በማስተባበር ላይ የሚገኘው አርቲስት አምሩ ብርሃኑ በበኩሉ ስለ ሙያዊ ብቃቱ ሲናገር አርቲስቱ ስራ ተብሎ የታዘዘውን ገጸ ባህሪ ሁሉ ወክሎ ብቻ ሳይሆን ሆኖ በብቃት መተወን ይችላል ብሏል። ሌሎች አርቲስቶችም አብሬው ካልሰራ ብሎ የሚመኙለት የተዋጣለት ባለሙያም እንደነበርም ተገልጿል። በመርሃ ግብሩ ላይ የተገኙት የአዲስ አበባ ባህልና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው እንደተናገሩት ከአመታት በፊት የአይን ብሌኑን ለመስጠት ቃል በመግባቱና ተፈጻሚን በመሆኑ በፊልሞቹም ጭምር ለትውልድ የሚተርፍ ስራ በመስራቱ በሰዎች አይንና ልብ ውስጥ ህያው ሆኖ ይኖራል ብለዋል። የኢትዮጵያን ባንክ ተወካይ ሲስተር ሊያ ተካበው አርቲስቱ አይኑን መለገሱም የተመለከተ የምስክር ወረቀት ለታላቅ ወንድሙ አሸናፊ ብርሃኑ ሰጥተዋል። ትናንትና ታህሳስ 2/2015 ዓ.ም ከዚህ ዓለም በሞት የተለየው አርቲስት ታሪኩ ብርሃኑ ባባ ተወልዶ ያደገው ጌጌ ሰፈር ቀበሌ 13 አካባቢ ሲሆን 43 አካባቢ ሲሆን የመጀመሪያ ደረጃ ትምህርቱን በባልቻ አባ ነፍሶ፣ የሁለተኛ ደረጃ ትምህርቱን ደግሞ በአዲስ ከተማ ትምህርት ቤት ተከታትሏል። ከቆዳና የቆዳ ውጤቶች ትምህርት ኢንስቲትዩት ስልጠና ወስዶ በዲፕሎማ የተመረቀው ታሪኩ ከተስፋ ያበበ ፋዘር የቲያትር ስልጠና ወስዷል። ከዚያ በኋላም በአበቦች የቲያትር ክበብና በቀንዲል ቤተ ተውኔት ከስልጠናው ያገኘውን ኪናዊ እውቀትና ጥበብ ለኪነት አፍቃሪያን አጋርቷል። ወደ ፊልሙ ዓለምም የመጀመሪያ ስራ በሆነው ላውንደሪ ቦይ ከተቀላቀለ በኋላም 300,000 የፍቅር ኤቢሲዲ፣ ብላቴና፣ ቦሌ ማነቂያ፣ እንደ ባልና ሚስት፣ ኢንጂነሮቹ እና ሌሎች ፊልሞችን ሰርቷል። በጉዳይ ፊልም ላይ ደግሞ በድርሰት በዳይሬክተርነትና በተወና ተሳትፏል። በስራዎቹም የአዲስ ሚዚክ አዋርድ፣ የጉማ እና የለዛ ሽልማት ተሸላሚም ነበር። አርቲስት ታሪኩ የአንድ ወንድ ልጅ አባት ሲሆን ከአስከሬኑ ሽኝት በኋላም ስርዓተ ቀብሩ በዛሬው ዕለት ከ9 ሰዓት በኋላ በመንበረ ጸባኦት ቅድስት ስላሴ ካቴድራል ተፈጽሟል። ነፍስ ይማር ነው የምንለው። ሲሳይ አያሌውም እንግዲህ እንደ ሁል ጊዜ ወደ ታች ታሪኩ ብርሃኑ ባባ የሚል ወደ ታች የሚነበብ ነገር ግጥም ልኮልናል። እሱን ልውረደው። ታጠቂ በማቁ በሐዘን ምቀን ትሪ በያልቅሺ እንባሽ ይሁን ጅረት ኩታሽን ቢብሏል ላይወጣ ከሐዘን ብርሃን ልጆችሽ ያልፋሉ ቀን በቀን እርግማን አለብሽ የኛ ኪነ ጥበብ ሐዘን በሐዘን ላይ ይዘሻል ምድርብ ኖ ብለሽ መሰብሰብ ነበር ያንቺ ሥራ ባይሆን በወደድን የሐዘን መከራ ባባንም አጣሽው ካንቺው ጎጆ ጣራ ባባ ነፍስን በአጸደግነት ያኑራት አንተ አልሞትክም ለሌሎች ብርሃን ሆነ በስራዎች እያሰብንህ በልባችን ትኖራለህ ብሏል ሲሳይ አያሌው። ቃሊቲው ሲሳይ አያሌውን እናመሰግናለን። እዚህ ጋር ዜማ ጥያቄም ጠይቅ እንችላለን። ቅድም ስናነሳ ነበረ ከታሪኩ ጋር በተገናኘ የመጀመሪያ የቅጽል ስሙ እንግዲህ ባባ የሚለው የቅጽል ስሙ የመጣው የመጀመሪያ ፊልሙ ላይ ከነበረው የገጸ ባህሪው ስም ተወስዶ ነው እና እንግዲህ በደንብ እንድናስበው እንድናስታውሰው የመጀመሪያ
يا تاريكو برهانو يا مجمري فيلم فيلم يا مجمري أسره تاو يا تينيا فيلم أنا بس ما نيان زيرو عندنا بس زيرو زت إنسالة سالت عين زت أناسوست زت أناسوست زت أناسوست سد دولن باتيكست تيسا ياليون النامس هجنالن زيغازي ما لاو يا جم تيكن شلال كده مسنا نسنا بركة تاريكو كابته جناني يا مجمري يا كتصل سوم غري بابا ميلو يكتصل سوم يمتاو يا مجمري فيلم ولا كان بروي قصاب هاريو سين اسم توس دونونا انجدي بدن بند الناس بوند الناس سوسو نيم جمريا يا تاريكو برهانو يا مجمريا فيلم فيلم يا مجمريا سرو يا تنجا فيلم انا بس ما نيان زيرو عندنا بس زيرو زت إسالة سازت عين زت أنا سوست زت أنا سوست زت أنا سوست سددو لن باتي كست